ሌላው የወሰነንና የህገ መንግስት ማሻሻያዎችን በተመለከተ ነው። ህገ መንግስት መሻሻል አለበት የሚል አቋም መጀመሪያ ከድደኑ ሲወጣ አዴፓ የመጀመሪያ አቋም ያዘው አዴፓ መሻሻል አለበት። ይሄ አንቀጽ እንዳይሻሻልብን የምንለው የለንም። ህዝብ የፈለገው በሙሉ ይሻሻል ነኝ አቋም። ስለዚህ ህገ መንግስትን የማሻሻል ጉዳዮች ዋናው ቋጠሮና ፈተናችን የሚሆነው ሌላው እንዲቀበሉ ማድረግ ለአንድ ክልል ብለን ህገ መንግስት አናሻሽልም የሚለው ትክክል አይደለም። ትክክል አይደለም። አገር ምስረታ አንድ ስለተባለ ብቻ አንድ አይደለም፣ ሰፊ ህዝብ ነው። እንደገና ደግሞ የአንድ ክልል ጥያቄ ብቻም አይደለም። ሌሎቹም የሚያምሩበትና የሚቀበሉት ማሻሻያ ሐሳብ አለ። ስለዚህ ህገ መንግስቱ ላይ መሻሻል አለበት የሚል አቋም ያለን በእኛ በኩል። ይሄ መሻሻል የትኛው አንቀጽ ነው የሚሻሻለው? ህዝብ የሚፈልገው ይሻሻል። ህዝብ በሚፈልገው መንገድ የእኛ አቋም ህዝባችን የሚይዘው አቋም ነው። ነገር ግን ባለፉት አመታት ያየነው ፍዳና መከራ ስለነበር ከህገ መንግስቱም ጋር ስለሚያያዝ የመጀመሪያ ብሬክ አድርገን የወጣ ነው፣ ሰብረን የወጣ ነው። እኛ መሆናችን እንድታውቅ የወሰን የማንነት ጉዳይ በተመለከተ ያነሳቸዋቸው ጥያቄዎች በጣም ትክክለኛ ጥያቄዎች ናቸው። ትግል የተደረገባቸው ዋጋ የተከፈለባቸው ጥያቄዎች ናቸው። ፓርቲው አስፈቱ የሚወሰዳቸው አቋሞች አሉ። የማንነት ጉዳይ በተመለከተ አቋማቸው ግልጽ ነው። ህዝቡ እኔ የተደረገ በዚህ በኩል ነው ብሎ እንዲወስድ ነፃ ነው። እጃችንን ከህዝቡ ትከሻ እናንሳ ነው ፍላጎታችን። ይሄ ነው ፍላጎታችን። ህዝቡ ነፃውን እንዲወስድ ያደረገ ሁሉ ነገር ቀላል ነው። ህዝቡ ነፃውን እንዲወስድ ህዝባችን መመታታት አያስፈልገንም ብላችሁ መብሰል አለባችሁ። ሰው ለማስደሰት ብላችሁ አትስሩ። ለራሳችሁ ብላችሁ ነው መስራት ያለባችሁ። ሰላም ትልቅ ሀብት ነው። በእጃችሁ አስገቡት። ከእጃችሁ ወጥቷል በብዙ ቀበሌ። የእናንተም ብሶት መንግስት ድርጅት አድምጦ የቅማንትን ህዝብ አማራ የአማራን ህዝብ ቅማንት ተባብሶ ችግር የገጠመውን ይፈታዋል ያለምንም ጥርጥር ከመንግስት ጎን ሆኖ። ስለዚህ ጎንደር ነን የሚለው ነገር ሊሰመርበት ይገባል። ከሌላ ቦታም አልመጣም፣ ከሌላ ክልልም አልመጣም። ጎንደር ነው ቅድማያቱም ራሱ ተወልዶ ያደገው። ከዚህ ቦታ መጥቷል ብሎ ማስረዳት የሚችል ወኪልና ባንዳ የለንም።
የጠራ ሀገራችን ይሄ ነው፣ የጠራ ሰፈራችን ይሄ ነው።